አዳዲስ የሆናችሁ ቻናሌን ሰብስክራይብ፣ ላይክ እና ሼር በማድረግ እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ሁኑ። ዛሬ ስለ ላይት ዲዛይኒንግ ወይንም ደግሞ ላይት ራሱን የቻለ አቀማመጡ ፕላን የሚያስፈልገው ስለሆነ ስለ መብራቶች አቀማመጥ፣ የመብራቶችን ከለር፣ ጥቅሞች እንዲሁም ደግሞ የትኛው መብራት የትኛውን አገልግሎት ይሰጣል የሚሉትን ቤዚክ የሚባሉ ፕሪንሲፕሎች እነግራችኋለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ቆዩ። ይመቻችሁ። ስለዚህ ወደ ፕሮግራም ሳመራ ሁለት አይነት ላይት ነው ያለው። ናቹራል ላይት አለ እና አርቲፊሻል ላይት አለ። ናቹራል ላይት እንደምታውቁት ተፈጥሮ የለገሰችን መብራት ነው። እኔ ግን አሁን ቤዚካሊ ናቹራል ላይት ተፈጥሮ የለገሰችን ብርሃን ነው። እኔ ግን ማወራችሁ ስለ አርቲፊሻል ላይት ወይም ደግሞ የሰው ልጅ የሰራቸው የመብራት አይነቶች ላይ ነው። ስለዚህ እነዚህ አርቲፊሻል ላይቶች ከፈንክሽናቸው ፐርስፔክቲቭ ከሚሰጡን እይታ ላይ ከሚሰጡት አቴንሽን እንዲሰጥ ከሚፈልገው ቦታ ላይ ከሚሰጡት ፈንክሽን አንጻር ኦቨርኦል ያለውን ቤዚክ ፕሪንሲፕሎች እነግራችኋለሁ። ከዝግጅት ፍጻሜ ድረስ ቆዩ። ስለዚህ ወደ መጀመሪያው ለማምራት ያክል የመብራት ከጥቅማቸው አንጻር ኦሪየንት ያደርጉናል። ለምሳሌ ሶስት አይነት መብራት አሉ። ፒክቸሩ ላይ እንደምታዩት ሶስት አይነት መብራቶች አሉ። በከለር ኢንዲፔንድ አድርገን ማለት ነው። እነዚህ መብራቶች ዋርም ከለር፣ ናቹራል ወይም ደግሞ ኒውትራል ከለር እንዲሁም ደግሞ ኩል ዋይት ከለሮች አሉ። ስለዚህ ይሄ ዋርም ዋይት የምንለው ለምን አገልግሎት ይውላል? መብራቶቹን እንደምታዩቸው ዋርም ዋይት የሚባሉት እነዚህ ናቸው። እነዚህ አብዛኛውን ጊዜ ለቤድሩም ወይም መኝታ ክፍሎቻችን ላይ፣ ፋሚሊ ሩም ወይም ደግሞ የቤተሰብ ረጅም ሰዓት የምናሳልፍበት ክፍል ላይ፣ ሊቪንግ ሩም ወይም ደግሞ መመገቢያ ክፍሎቻችን ላይ እንዲሁም ቬሪ ፐርሰናል ሙድ እና ኢንቲሜት የሆነ ኢንቫይሮንመንት መፍጠር ስንፈልግ ብንጠቀማቸው ሪኮማንድ የሚደረጉ የላይት ከለር አይነቶች ናቸው። ሌላው ደግሞ ናቹራል ወይም ደግሞ ኒውትራል የሚባለው ከለር ነው። ይህ አብዛኛውን ጊዜ ፒክቸሩ ላይ እንደምታዩት ለኪችን፣ ለባዝሩም እንዲሁም ደግሞ ለስራ የምንጠቀምባቸው ኤኒ ስፔስ ላይ መጠቀም እንችላለን ማለት ነው። ሌላው ደግሞ የኩል ዋይት ነው። ኩል ዋይት አብዛኛውን ጊዜ እንደዚህ ታስክ የሚበዛባቸው ኢንቫይሮንመንት ላይ የምንጠቀመው የመብራት አይነት ነው። በተለይ ለቢሮ፣ ለሆስፒታል፣ ለገቨርንመንት ኦፊስ በአጠቃላይ ኮመርሻል ዩዝ የምንጠቀማቸው የመብራቶች አይነት ናቸው። ይህ በጣም ወሳኝ ስለሆኑ ተጠቀሟቸው። በሌላ ደረጃ ላይት ዲዛይን ስናደርግ ኮንሲደር ማድረግ ያለብን አንግሎች ነው። መብራቶች የሚቀመጡበት አንግል አትሊስት 180 ዲግሪ የመብራቱን ፈንክሽን መጠቀም አለብን ማለት ነው። ኤንድ በጣም ቬሪ ቤዚክ የሚባለው እና በክፍል ሁለት የምናየው ስለ መብራት ታይፖች ናቸው። ይህ ማለት ጥሩ ዲዛይን ማለት ኢትስ ኦል አባውት ዘ ሌየር፣ መብራቶቹ ተደበላልቀው የሚፈጥሩት ሌየር ነው ላይት ዲዛይን የሚባለው። ስለዚህ ስለነዚህ በክፍል ሁለት አብራራላችኋለሁ። ክፍል ሁለት ፖይንቶች ስላሉት ክፍል ሁለት እስካቀርብላችሁ ድረስ ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ላይክ እና ሼር እንዲሁም ኮሜንት በማድረግ አብራችሁን ቆዩ።